ከወ ስትራቴጂና ማደናገር ያይዛ በቅብላለች የተለያዩ የህወሓት አባል የነበሩና ተቃዋሚ ነን የሚሉ ቀልደኛ ሰዎች በሚዲያ ይወጡ በተደጋጋሚ ህወሓት የሚባል የለም ህወሓት ሞታለች ህወሓት ፈርሳለች አሁን ትግራይን እየመራ ያለው የትግራይ ሰራዊት ነው የሚል ቀልድ ጀምረዋልና ከዚህ ጀርባ የተጎነጎነው ነገርና ካለማቀፉ ጫና ጋር ተያይዞ ህወሓትን ለማትረፍ እየተሄደ ያለበትን መንገድ ዘርዘር አድርገን ለእናንተ የምንነግራችሁ ይሆናል ቀዳሚው መረጃችን አድርገናል የሱዳንን ዋና መስመር በመቆጣጠር ኮሪደሩን ለማስከፈት የተመኘው ጣላት አጠቃላይ ህልሙ መምከኑንና ከጎንደር እስከ መተማ ያለው መንገድ ሙሉ በሙሉ ከታጣቂው ነጻ ተደርጎ መከፈቱን ብርጋዴር ጀነራል ናስር አባዲ ጋር ይፋ አድርገዋል ሌላኛው መረጃችን ነው ዘርዘር አድርገን ለእናንተ የምናስቃኛችሁ ይሆናል ኢትዮጵያዊቷ አትሌት ፀሐይ ገመቹ አዲስ ሪኮርድ ሰብራለች ለመሆኑ ኢትዮጵያውያኑ በግል ሲሮጡና በኦሎምፒክ ላይ ያሳዩት ብቃት መሃል ላይ ያለው ችግር ምንድነው ከእናንተ ጋር ቆይታ የምናደርግበት ሌላኛው ጥልቅ ጉዳያችን ይሆናል ከአዲስ ሚዲያ መረጃ ጋር ተሰሙት ሌላኛው መረጃችን President Biden የፈረሙበት እዛዝ Susan Rice የተጻፈ ድርሰት ነው ሲሉ ፕሮፌሰር በየነ ጴጥሮስ ጠርተውታል ትዛዙን ፕሮፌሰሩ ሌላስ ምን አሉ ዘርዘር አድርገን ለእናንተ የምናደርስና የምንነግራችሁ ይሆናል የቱርኩ ፕሬዝዳንት ባለቤትና የቱርክ ቀዳማዊት እመቤት ኢትዮጵያን ጨምሮ የጎበኛቸው ሀገራት ላይ ያጋጠማቸውን ጉዳይ በመጽሐፍ አሳትመውታል መጽሐፉን የተመለከተ አጠር ያለ መረጃም ይኖረናል ሌሎች አዳዲስ መረጃዎችንም ማካተን ከናንተ ጋር ቆይታ የምናደርግባቸው ይሆናል እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት እንጋብዛለን ይህን በኢትዮጵያ ተነሳትና በድብቅ ለማዳን የተደረገው አዲሱ ማደናገሪያ ይፋ ሆኗል የህወሓትን የቀድሞ አባላት ጨምሮ በትግራይ ክልል ይንቀሳቀሳሉ የሚባሉ በስመ ተቃዋሚ ፓርቲዎች ሰሞኑን በትግራይ ሚዲያ ሃውስ ላይ እየወጡ ህወሓት የሚባል ፓርቲ ፈርሷል የለም የሚል የስድምናዳ ያወረዱበት ይገኛሉ ይሄንን ተከትሎ የተለያዩ ሚዲያዎች በህወሓትና በትግራይ ክልል መከፋፈል ተፈጥሯል የሚሉ ጉዳዮችን ሲያነሱ እንደነበረ ይታወቃል ነገር ግን አዲስ ሚዲያ ያገኘቻቸውና ከተለያዩ መረጃ ምንጮች የሰበሰበችው መረጃ እንደሚያረጋግጠው ከሆነ ይሄ ሆነ ተብሎ በህወሓት ታቅዶ እየተሰራበት ያለ ጉዳይ እንደሆነ ነው የተስተዋለው ሰሞኑን የተጀመረው ማደናገሪያ ዋና ርዕሱ ህወሓት የለችም አሁን የትግራይ ክልልን እየተቆጣጠረ ያለውና ድል ካመጣም ድሉ የሚባለው የትግራይ ሰራዊት የሚባለው ታጣቂ ቡድን ነው የሚል ማደናገሪያዎችን ይዘው መጥተዋል በተደጋጋሚ ጊዜ በተከታታይ የቀረቡት የቀድሞ የኢንሳ ምክትል ዳይሬክተር የሆነው ተክለ ብርሃን እንደዚሁ ማሃሪ ዮሐንስና የባይቶናው ፓርቲ ሊቀመንበር ኪዳነ አመነ በትግራይ ሚዲያ ሃውስ ላይ ወጥተው በተደጋጋሚ ህወሓት የሚባል ነገር የለም አሁን የትግራይ ክልል የቲዲኤፍ ወይም ደግሞ የዚህ የትግራይ ሰራዊት የሚባል ታጣቂ ቡድን ነው እንደዚሁም ደግሞ የተለያዩ ነገሮችን እያነሱና ህወሓትን ልክ ጸረ ትግራይ እንዲመስል አድርገው እየሰሩት እንደሚገኙ ነው የተመለከትነው ከዚህ ጀርባም የተያዘለት ሴራ እንዳለና ራሷ ህወሓት እየሰራች ያለችው ድርጊት መሆኑን ነው የተረጋገጠው ሶስቱ በትግራይ ሚዲያ ሃውስ ላይ የቀረቡት ሰዎች የቀድሞ የራሱ የህወሓት አባልና የኢንሳ ምክትል ዳይሬክተር የነበረው ተክለ ብርሃን እንደዚሁም ማሃሪ ዮሐንስና ኪዳነ አመነ በተደጋጋሚ ስለ ህወሓት የሚያወሯቸው ነገሮች በሙሉ ከልባቸው ሳይሆን ሆነ ተብሎ ለሁለት የተከፈለ ያለውን የትግራይ ህዝብን ወደ መስመር ለመመለስና በቲዲኤፍ በሚባለው ታጣቂ ቡድን ስም እንደገና የትግራይን ህዝብ ለምት አመታት ለመምራት እየተደረገ ያለ ጥረት እንደሆነ ተጋልጧል ከዚህ ጋር ተያይዞ በተለይ በትግራይ ክልል መቀሌና አካባቢ እንደርታ እንደዚሁም ደግሞ በደዋዊ ትግራይ እየተነሱ ያሉና ህወሓት ላይ እየተነሱ ያሉ ተቃውሞዎችን ተከትሎ እነዚህን ተቃውሞዎች ለማርገብ ህወሓት የሚባል የለም የሚል እቅድ እንደተያዘ ነው እየተነገረ ያለው ከዚህ በተጨማሪ ህወሓት የሚባል ፓርቲ የለም የምትለዋ ጉዳይ የህወሓት ሰዎችን ካለማቀፍ ጫና ለማትረፍና ወደ ድርድር ውስጥ ለመምጣትና ድርድርን እየተደራደረ ያለው ቲዲኤፍ እንጂ ህወሓት አይደለም የሚል ቃል ለመነጋገር እንደሆነ ያለመ ማደናገሪያ እንደሆነ ነው መረጃዎች የጠቆሙት
ወደ አዲስ ሚዲያ ሰሞኑን የተለያዩ ዘመቻዎች ተጀምረዋል በሚዲያ በተለይ የዚህ ዲያስፖራውን ቡድን ለመሰብሰብ በሚል ለሁለት እየተከፈለ እንደሆነ ይታወቃል እርግጥ ነው ምክንያቱም ህወሓትን አንፈልግም የሚሉ ጉዳዮች እየተነሱ ነውና ሰው የሚፈልገውን ነገር በመናገር ወደ ራስህ መልሰህ ማምጣት የምትልና ሁለተኛው ደግሞ ካለም አጥፍ ጫናም ለማዳንና ድርድር የምትባለው አመስመር ውስጥ ለመግባትም ቲዲኤፍ የሚባለውን ኃይል ከፊት ማስቀደም ታጣቂ ቡድኑን ማለት ነው ትናንትና በህወሓት ስም ታጣቂ ሆነው የገቡት ሰዎች ዛሬ ስማቸውን ቀይረው ደግሞ ቲዲኤፍ ብለው ድርድር ውስጥ ሊመጡ ማለት ነው ያቺን እቅድ በማሰብ ነው እንግዲህ እነ ኪዳነ አመነ እነ ማሃሪ ዮሐንስና እነ ቀድሞ የኢንሳ ምክትል ዳይሬክተር የነበረው ተክለ ብርሃንን ጨምሮ በትግራይ ሚዲያ ሃውስ ላይ የወጡ ይሄ ዲያስፖራው በደንብ በሚከታተለው ሚዲያ ማለት ነው እየወጡ ህወሓት ላይ የማያዘንቡበት የስድብ አይነት የለም ምናልባት ቪዲዮዎቹ በትግርኛ ስለሆኑ በተደጋጋሚ ይተረጎማሉ ስለሚተረጎሙ እናያቸዋለንና ብትመለከቷቸው ማያወርዱት ስድብ የለም አባላቶቻቸው አባላቶቻቸው እንደታሰሩ እነዚህ በተለይ ተቃዋሚ ነን የሚሉት በስም ተቃዋሚ ነን የሚሉትና ራሱ ህወሓት ያደራጃቸው ፓርቲዎች የሚያወሯቸው ነገሮች አሉ በተደጋጋሚ እሱን መለስ ብለን ተተን ደግሞ ወደ ፊት ደግሞ ስንመጣ የህወሓት አባል ያውም የስራ አስፈጻሚ አባል የነበረውና ሜንሳ ምክትል ዳይሬክተር የነበረው ተክለ ብርሃን ደግሞ በተመሳሳይ ህወሓትን ሲወርፍና ሲዘልፍ ማርጀቱን እንደውም ትግራይ ከዚህ በኋላ የህወሓት አይደለችም የቲዲኤፍ የሚባለው የታጠቂ ቡድኑናት የሚል ቃላትን ጭምር ሲናገር ነበርና ይሄንን ተከትሎ በርካታ መላምቶች ሲሰጡ ነበር ነገር ግን የመረጃ ምንጮች ያረጋገጡት ነገር ምንድነው ይሄ ሆነ ተብሎ የኢትዮጵያን ህዝብም ሆነ የትግራይን ህዝብ ለማደናገር የተቀረውን የኢትዮጵያ ህዝብም ሆነ የትግራይን ህዝብ ለማደናገር ሆነ ተብሎ የተሰራ ሴራ እንደሆነ ነው ህወሓትን በሁለት መንገድ ለመጥቀም አንደኛ ዓለም አቀፍ ጫናው ላይ ድርድር የሚባለው ነገር ሲመጣ ይደራደር የሚባለው ከፊት ያለው ይሄ ታጣቂ ቡድኑ ቲዲኤፍ ነው እንጂ ህወሓት የሚባለው ከስሟል አሁን የለም የምትል ነገር በሰው ጭንቅላት ውስጥ እንድትፈጠር ሁለተኛው ማደናገሪያ ደግሞ በስመ ህወሓትን በመስደብና በማጥላላት ህወሓት የለችም ተብሎ ከታሰበ በኋላ የህወሓት ሰዎች በሰላም እንዲኖሩና ሌላኛው ግን በድርድር እንዲመጣ የሚል ነው ሶስተኛው የትግራይ ህዝብን ለማደናገር የተዘጋጀ ነው የትግራይ ህዝብ አሁን ላይ በሰፊው ተቃውሞ እያነሳ ነው ረሃብ ችግር ሰቆቃ መከራው የፌደራል መንግስቱ ከወጣም በኋላ የፌደራል መንግስት ጦር ከትግራይ ከወጣም በኋላ ክልሉ ከችግር መላቀቅ አልቻለም እንደገና መልሶ ራሱ በጀመረው ጦርነት በርካታ ልጆቻቸውን አስበልቶባቸዋል ስለዚህ ተከትለው ነው የሄዱት ልጆቻቸው ወደ ጦር ሜዳ ማንን ቲዲኤፍን እንጂ ህወሓትም ይባል የለም የምትል ህወሓትን ከትግራይ አመጽ ለማዳን ለማትረፍ የሚደረግ አዲሱ የህወሓት የፕሮፖጋንዳ ዘመቻና ይሄ በሰበብ አስባቡ ለማትረፍ የሚደረግ ጥረት መሆኑን ነው የተገነዘብነው ውድ አድማጮቻችን እጅግ በጣም አስገራሚ ነው ሰፋፊ መረጃዎች ሲወጡና ጥልቅ ጉዳዮችንም ስናገኝ ደግሞ በዚህ ጉዳዩ ላይ እናንተን ተጨማሪ መረጃዎች የምንሰጥ ወይም አፕዴት የምናደርጋችሁ መሆኑን በዚህ አጋጣሚ ለመግለጥ እንወዳለን ወደ ቀጣዩ መረጃችን እንለፍ ወደ ቀጣዩ መረጃችን ስናልፍ የምናገኘው የሱዳንን ዋና መስመር በመቆጣጠር ኮሪደር ለማስከፈት ሲንተጋተግ የነበረው ኃይል ሙሉ በሙሉ አልቆ ሴራው መምከኑን ብርጋዴር ጀነራል ናሲር አባድጋ ይፋ አድርገዋል የሚለው መረጃ ነው የምናቀርብላችሁ የሱዳንን ዓለም አቀፍ ዋና መስመርን በመቆጣጠር ኮሪደሩን ለማስከፈት የፈለገው ወራሪው የጠላት ኃይል ህልሙ ከንቱ ሆኖ ቀርቷል አሉ የ8ኛ ሜካናይዝድ ክፍለ ጦር ዋና አዛዥ ብርጋዴር ጀነራል ናሲር አባድጋ አሸባሪ ህወሓት በቲሃ በኩል ቁጥሩ ከ1200 እስከ 1400 የሚጠጋ ኃይል አስርጎ በአራት አቅጣጫ ጦርነት በመክፈት በሽንፋ ጭልጋ ትክልድንጋይ አድርጎ ጎንደርን በመቆጣጠር አዲስ አበባ የመግባት እቅድ እንደነበረው ጠቅሰው የከንቱ ህልሙ እንደመከነበት ዋና አዛዡ ገልጸዋል ዓለም አቀፉን የሱዳን መስመር ለማስከፈት ጥረት ያደረገው ወራሪው ቡድን ውጊያ በከፈተበት ጫካ ውስጥ እንዳልሆነ ሆኖ ቀርቷል የቅዠት ህልሙ መክኗል ነው ያሉት ዋና አዛዡ እንዳሉት በቲሃ በተካሄደው ውጊያ 462 የጠላት ኃይል ተደምስሷል 39ም ተማርኳል ቁጥራቸው ቀላል የማይባል የግልና የቡድን መሳሪያዎች በወገን ኃይል ቁጥጥር ስር ውሏል በዚህ ግንባር ውጊያ በተካሄደበት አካባቢ ተፈጥሮ በራሷ እገዛ ነበራት የሚሉት
በዚህ ግንባር ውጊያ በተካሄደበት አካባቢ ተፈጥሮ በራሷ እገዛ ነበራት የሚሉት ብርጋዴር ጀነራል ናስር ሽንፋ ወንዝ በርካታ የጠላት ኃይልን ጠራርጎ መውሰዱን ለአብነት ጠቅሰዋል። የቀረውን የጠላት ኃይል የመለቃቀም ስራ ነው የቀረው ያሉት ዋና አዛዡ ክፍለ ጦራቸው የትኛውንም ኃይል ድባቅ ለመምታት የተሟላ ወታደራዊ ቁመና ላይ እንደሚገኝ አስረድተዋል። የአካባቢው ማህበረሰብ ለወገን ጦር የሚያደርገው ሁሉን አቀፍ ድጋፍ የሚመሰገን መሆኑን ገልጸው እኛም የጀግንነትና የአሸናፊነት ወኔ ሰንቀን የአሸባሪውን ቡድን ከመደምሰስ በተጨማሪ የኢትዮጵያን ዳር ድንበር እናስከብራለን ብለዋል። እንግዲህ ከዚህ ጋር ተያይዞ ከጎንደር መተማ የሚወስደውና የደህንነት ስጋት ተጋርጦበት የነበረው መንገድ ሙሉ በሙሉ የአሸባሪው ሴራ ከከሸፈ በኋላ ክፍት መደረጉን ነው ናስር አባዲ ጋር ያነሱት። በአካባቢው ላይ የነበረውንና ሱዳን ሰልጥኖ ሱዳን ውስጥ ከሰለጠኑ 30 ሺህ የህወሓት ታጣቂዎችና በስደተኛ ካምፕ ውስጥ ተቀምጠው የስደተኛ ካምፑን መታወቂያ ወስደው ነገር ግን ቀንቀን እህሉን ለመለመንና የሚበላውን ለመጠየቅ የሚመጡ ነገር ግን ደግሞ ከሰዓትና ማታ ተመልሰው ስልጠና ቦታ ሄደው ሰልጥነው የሚመጡ ሰዎችን አካቶ ብሎም የቅማን ታጣቂ የሚባለው ባንዳ ቡድን ሰብስቦ አንድ ላይ በቲሃና ሽንፋ በኩል ሊገባ በተደጋጋሚ ጥረት ያደረገ ከ1400 እስከ 1400 ያህል የሚሆን የህወሓት ጦር ሙሉ በሙሉ ተቆርጦ አልቆ ተደምስሶ ያሰበው የሱዳንን ዋና መስመር የመቆጣጠር ኃይሉ መክኖ ባዶ መቅረቱንና ባዶ እጁን እንዳለም ነው ናስር አባዲ ጋር ያመላከቱት። እንግዲህ አሁን ላይ በሱዳን በኩል የሚመጣውን ስጋት በሙሉ ለመቅረፍ የሚያስችል ሙሉ ቁመና በአካባቢው ያለው መከላከያ ሰራዊት እንዳለውም ነው የተናገሩት። ወደ ቀጣዩ መረጃችን እናልፋለን። ኢትዮጵያዊቷ አትሌት ፀሐይ ገመቹ በግማሽ ማራቶን አዲስ ክብረ ወሰን አስመዝግባለች። ቀጣዩ መረጃችን ይህ ነው። ኢትዮጵያዊቷ አትሌት ፀሐይ ገመቹ በኮፐንሃገን ግማሽ ማራቶን አዲስ ክብረ ወሰን አስመዘገበች። የ22 ዓመቷ አትሌት ፀሐይ የገባችበት ሰዓት 1 ሰዓት ከ5 ደቂቃ ከ08 ሲሆን ይህም ቀደም ሲል በኦሎምፒክ የሁለት ወርቅ አሸናፊዋ ኔዘርላንዳዊቷ ሲፋን ሀሰን እንደ ፈረንጆቹ 2018 ተይዞ የነበረውን ክብረ ወሰን በ7 ሴኮንዶች ያሻሻለን ነው ተብሏል። በውድድሩ ሌላኛዋ ኢትዮጵያዊት አትሌት ሀዊ ፈይ ሳ በአንድ ሰዓት ከአምስት ደቂቃ ከ41 ሰከንድ ሁለተኛ ስትወጣ ኬንያዊቷ አትሌት ቪቪየን ኪፕላጋት በ1:06:07 ሶስተኛ ደረጃ ይዛ አጠናቃለች። ሌላው ከፍተኛ ፉክክር በታየበት የወንዶች ግማሽ ማራቶን አትሌት አምዶ ወርቁ አለልኝ በ59:10 በሆነ ሰዓት አንደኛ በመውጣት ሲያሸንፍ ኬንያዊ አትሌት ኬንት ቤንጁ 59:12 በሆነ ሰዓት ሁለተኛ፣ እንዲሁም ሌላኛው ኬንያዊ አትሌት ዳንኤል ማቲያኮ በ59:25 በሆነ ሰዓት ሶስተኛ ሆነው አጠናቀዋል። ለአንድ ዓመት ተኩል ተቋርጦ የነበረው የሲፒኤች ግማሽ ማራቶን ውድድር ወደ ኮፐንሃገን ጎዳናዎች የተመለሰ ሲሆን ከመላው ዓለም እየመጡ ወደ 20 ሺህ ገደማ ተሳታፊዎች እንደተስተናገዱበት ነው የተመለከትነው። 21 ኪሎ ሜትር የሸፈነው የዓለማችን ፈጣኑ የኮፐንሃገን ግማሽ ማራቶን የበርካቶችን ቀልብ ስቦና ተወዶ እንዳለፈ የውድድሩ አዘጋጆች ስፓርታ አትሌቲክ እና ሎብ ገልጸዋል። እንግዲህ በጣም በተደጋጋሚ በተለይ ከቅርብ ጊዜው የቶኪዮ ኦሎምፒክ በኋላ የምንመለከታቸው የአትሌቶቻችን ድሎች በጣም የሚያስገርሙና የሚያስደነግጡ ናቸው። ኦሎምፒክ ላይ ምን ነክቶን ነው የሚያስብሉ ድሎችን ነው እያገኘን ያለ ነው። በተደጋጋሚ ነው ሪከርዶችን እየሰበሩ ያሉት የኛ አትሌቶች እና እነዚህ ነገሮች አንድ ልናሰምረው የሚገባው ወይም ደግሞ አንድ በትኩረት ልንመለከተው የሚገባውን ነገር ያሳዩናል። ይኸውም አትሌቶቻችን በግላቸው ሲወዳደሩ እና የግል ውድድሮችን ሲያደርጉ የሚያሸንፉትን ያህል ለምንድን ነው ማህበራዊ ውድድሮች ወይም ደግሞ ሀገርን በሚወክል ውድድር ላይ ለምንድን ነው ማሸነፍ ያቃታቸው የሚለው ላይ በዋነኝነት ትኩረታችንን በአትሌቲክስ ፌዴሬሽን እና በኦሎምፒክ ኮሚቴው ላይ እንድናደርግ ያደርገናል እና እነዚህ በተቋም ደረጃ እርስ በርስ መወጣጠር እና እርስ በርስ መጎሻሸሙ አትሌቶቹን ምን ያህል እየጎዳቸው እንዳለ፣ ነገር ግን አትሌቶቹ በራሳቸው ማናጀር አማካኝነት የግላቸውን ሩጫ ሲያደርጉ ግን እንዴት አይነት ሰዓት እያስመዘገቡ እያሸነፉ እንደሆነ የምንመለከትበት ነው እና በዚህ ጉዳይ ላይ መላው ኢትዮጵያውያን ብሎም የአትሌቲክስ ፌዴሬሽኑ ከዚህም አልፎ ደግሞ በዋነኝነት ኦሎምፒክ ኮሚቴው በትኩረት ሊሰራበት ይገባል የሚል ሀሳባችንን መንገር እንፈልጋለን። ወደ ቀጣዩ መረጃችን እንለፍ። የአሜሪካው ፕሬዝደንት ጆ ባይደን የፈረሙበት ማዕቀብ የወያኔ ጥቅም አስጠባቂ የሆነችው ሱዛን ራይስ እና መሰሎቿ የጻፉት ድርሰት ነው ሲሉ ፕሮፌሰር በየነ ጴጥሮስ ተናገሩም። የአሜሪካው ፕሬዝደንት ጆ ባይደን የፈረሙበት ማዕቀብ የወያኔ ጥቅምን ተጋሪ በሆኑት በነ ሱዛን ራይስ የተጻፈ ድርሰት ነው ሲሉ የኢትዮጵያ ሶሻል ዴሞክራቲክ ፓርቲ ሶዴፓ ፕሬዝደንት እና የፖሊሲ ጥናት ኢንስቲትዩት ምክትል ዋና ዳይሬክተር ፕሮፌሰር በየነ ጴጥሮስ ገለጹም። ፕሮፌሰር በየነ ጴጥሮስ
ለኢትዮጵያ ፕሬስ ድርጅት እንዳሉት አሜሪካ በኢትዮጵያ ላይ ያካሄደች ያለው ግልጽ የሆነ ጣልቃ ገብነት ነው። አሜሪካ በኢትዮጵያ ውስጥ ያለውን እውነታ መረዳት ያልቻለችው የባይደን አስተዳደር ለወያኔ ከፍተኛ ፍቅር ባላቸው ሱዛን ራይስ እና መሰሎቻቸው የተከበበ በመሆኑ ነው። ስለሆነም በአሉባልታ ወሬ ራሳቸውን ስላሰከሩ ምንም አይነት ትክክለኛ መረጃ ቢደርሳቸው የማይመለሱ ናቸው ብለዋል። እንደ ፕሮፌሰር በየነ ገለጻ አሜሪካ በኢትዮጵያ ላይ በቂ መረጃ ሲኖራት አቋሟን ታስተካክላለች ብያስም ነበር ያሉ ሲሆን ይሁንና በዲያስፖራውና በተለያዩ ሴናተሮች ለኢትዮጵያ ትክክለኛ መረጃ እውነታው እየደረሳቸው ቢሆንም ተግባራቸው ግን አውቆ የተኛን ቢቀሰቀሱት አይሰማም አይነት ነገር ሆኗል ያሉት አሜሪካ አሁን ያሳየች ያለችው አቋም ጣልቃ ገብነትና ማዕቀብ ከኢትዮጵያ ወደ አሜሪካ የሚፈስ ጥቅም የለም በሚል እብሪት ነው። የኢትዮጵያ ውስጥ ጉዳይ የራሳ ጉዳይ እንጂ አሜሪካ ጣጣ አይደለም። አሜሪካ ፍትሃዊነትን የምታራምድ ቢሆን ኖሮ አሸባሪ ቡድኑ ከትግራይ ክልል አልፎ በሰሜን ጎንደር፣ ሰሜን ወሎ፣ ዋግምራና አፋር ክልል የሚያደርገውን የብልግናና የጭካኔ ጥግ መኮንን በቻለች ነበር ሲሉ ገልጸዋል።